سلام تنس لين يتكبر أشوي تونس تقطعته يتشاتشن ناس عند بتي مرة جانا يو بيجز قجتاتشن إنه هو جم مرة رزق فلكزي هذا ديس مرة جو تشن ودن أنت نارسالن بل تكاسانا بل ما ناجي كارسانا كن بربالو ميو مل سار ماسيكا ودن أنت من نارساتشون مرة جو تشن تقطعتلون قبل زاتشوالن بقى تود مرة جو تشن الفالن بل تمرة جو تشن ناقرب أتر أتر يارجن مرة جو تشن ناقرب نا من الوقت كمرة جو تشلي تمركزن باستيت من ناحية قدوتش ينورالو أنت جارلو مرة جو تشن ناقرب لين ترو بلاینگ دی بزرگ تکرار تیراگینه گودار لذیه دی سازوریا سوم به ما در اونو یه مجمع راو بزی بعد دی سازوریا وتهلی به مراقب دی سازه تولو می تراک کهی کجمو ثرا راجم راو آشوامیده علمگنا ود سبب تاموچ احوال لو کهیوچ نواروش بیتو چرتن یه فرسو بناو یالو کفتنی کرده تیا کردنو کزیگار بته ازم سوچ یه یست وقتیوت مال فول تا سمت ول نه که زاب فیتم بازینیا به مسرق آدی سواک کاییه به کارا نوره کابر و چافک کاییم بزودی تو چند فرسونه می نگرو آن که نزدیک تا مچ باشگر زاری سرولتا شوفانی تولو به می تر واک کایی این دزیو بیتاشون نفرس باچو آلم بلو بیت لای ملکتیار رونو یمیل مرجاله بیتاشن هگاوی سلوهانه می‌ماله کتاب کلیان نگاگرم برن و دولت من تو سامانه من نون سوچ یه بیت کارتان نماس رجوچن یزنه در نبرگن یه نگران سو یللم لمند نو بیت هچی فرسال یه علاجون بلند ایکن نبره کلایت هزن نو کلایت هزن نو بلونال نو میلوتنگ دی یه مند نو گودایو یه میلو گرین نسوم گودایو اندم می‌آورد افراش که برای لیت وعلوم خلاه تازه نو کامل وچ میان نگاه گرچه سوم اندلیل نو یک لذت وعلو تیه بیت مافرسولای مانند نت نه بیهر مسیرتی ارگنو میفهمم آنو میلوت لمسالی بزو وقت آجلای یه آمارا یه گرایی یه سلته یهونو بیسوش ناتچو میفرست بتهای یادی سه و ماه کالل کت سر را و حالا آروم یهون ناتچو زیو تا کم نتو لیرو چاچوگن گوت ناچو لیلام لیلام نگریه تا حالا بیت هچو ولایو چولای یه فرسانو کفتنی هونه سوایی تصدی یه تفسانو برکات تسوچ گودانالای ورکال لجوت چاچو هلو آدگارای یونوالو رگز ناتو سیتوچ شماغلیوچ عالونه کسی کار بته از انگری سوچ بیت هچن اناس فرسن بامیل بامیل نسوزگه و سد سوچ یوت هچو سال فای کار میمیلاله این نل ماتاراتی مین کسات کسو گازت نوشم یه منگس گازت نوش سایکر انگری فانا گازت نوش سایکر اندزیو ما واقعه اندزد رسا باچو یه تیپیا سام یه تیپیا سوای ما وتوش گواهی سر رات نوش داریم سر لایمون هچو ایتاو کال ولی نه یه نیاگوده جورایی لگینه کفتنیه هونه سوچ نیم افناکل سرانو یه تا یالون انگری یه کته جمره خلا تورات گذاهم هنو تال بهولم یاد سواکایی وچ بیهان میم سر با آن نتگن یه بتهلم رو انگری وده زی وده مراواد سو وده سرولتا سبتا موج آن نه بزی به آشوامیده ویندم وده آمبو موج آن نه وده برایو وارد واکایی وش لای بتهام تا آنکر رو کتر ول نمیلوت نه یه یادی سوادنا یادی سوادزوری ای ارومیا کل اواسای کتله یه وحالانون دادیس کودای به تجمع رو ایلارلو که سامانو بعدی سوادزوریالو بفیت یه فیلم فیلم نزوری ای توالم دارو زون استیالو کتاموش باندلای آهن اندی کتاما استرادر مسیر توال اون دمی تاو کننا یه مهانو نوش آنها فتح ربنی میلم گمیتاده چون که زابه فیت گوت ایتال بیه توش فرسونه براونگر بعدیس باندیز باند ماکری میمرانو هنن یار ربنی ارلو آکال نوی میلود هننو یه میمسلو یارلو گوده نه یه میمالک تو آکال بیان سند زیگ نداشتو یه مسیر تاویونه مفتیم خواهی سات گیزه ایونه مفتیم سات آچون ایتام از آنالوت مت تلاعید لاتچون میولته لاتچون میفرسو نه یا یه کترونه تا اند مرجام چوچو که هنر کسای واسه کسای منش میونه سوچ بزی زوره سکه سوچ چطور رس بیت هر والی هنوز چرالو یه میل مرجانو یادلو بلایه عادی سوا زوره من یه هنر نوی میلون که بیت مفرس کار بته از هگوت یه ماری تو ران نه هگوت گنبات ها به میل نه یهونه یارلو که عادی سه و زوریا گودای وده الی باور نه وده ولگا که وارلو مرجع و چاچن سنید
ወደ ኤሊባውሩ በደኑ ተብሎ የሚጠራው ዞን አካባቢ የሸኔ ታጣቂዎች ሁለት የወረዳ ከተሞችን ፖሊስ ጣቢያ ሰብረው እስረኞችን አስመልጠዋል መሳሪያ ዘርፈዋል የጸጥታ አካላት ላይም ጉዳት አድርሰዋል የሚል መረጃ ነው ያለው እንግዲህ ከወለጋ እንደገና ወደዚህ ወደ ኤሊባውር ክፍለ ሀገር ተብሎ ወደ ይጠራ የነበረው አሁን ኤሊባውር ዞን አለ እዛ በደኑ ዞን አለና ወደዛ አካባቢም ይሄንን ጥቃት እያደረሱ ነው የሚል መረጃ ነው ያለው ከታጣቂዎቹ ጋር በተያያዘ እንግዲህ ያው እንደ መንግስት አቅጣጫ ተሰጥቶ እርምጃ ሊወሰድ እንደሚችል እየተገለጸ ቢሆንም በተደጋጋሚ አሁንም እንግዲህ ይዞታቸውና አድማሳቸውን እያሰፉ ነው ከለት ወደለት የሚንቀሳቀሱ ያሉት ብዙ መንቀሳቀሱባቸው አካባቢዎች ናቸው እነዚህ ባለፈው በቄለም ወለጋ ወለጋና የጋምቤላና አካባቢ የሚያገናኝ አንድ ከተማ አለ ይሄ አንፎል የተብሎ የሚጠራ ወረዳ እሱን ወረዳ የወረዳውን ከተማ ተቆጣጥረው ታጣቂዎቹ ለሁለት ቀን በዛ አካባቢ የነበረውን የትራፊክ እና የአጠቃላይ የመንገደኛ ፍሰት አስተጓጉሎ ነበር ከተማው ላይ ከፍተኛ ዝርፊያ ፈጽሟል እንዳውም በተደጋጋሚ ከዛ አካባቢ ካሉ የ ጋምቤላ አካባቢ የሚንቀሳቀሱ ታጣቂዎች ጋር ጥምረት እየፈጸሙ በኢትዮጵያና በደቡብ ሱዳን ድንበር አካባቢ ያሉትን መውጫና መግቢያዎች ላይ ጫና እየፈጠሩ ነው የሚል መረጃ አቅርበናል በላይ ከነዚህ መረጃዎቻችን ወደ ትግራይ ስንሄድ ዛሬ እንግዲህ የአጓላ ተብሎ የሚጠራው አካባቢ የሚገኙ ከባድ የጦር መሳሪያዎችን የህወሓት ታጣቂዎች ለመከላከያ ያስረከቡ መሆናቸው ተገልጿል። ከዚህ ጋር በተያያዘ እንግዲህ ሌላ 3 ዙር የመሳሪያ ርክክብ እንዳለ ነው እየተገለጸ ያለው። እንግዲህ ከተገመቱት አካባቢዎች አንዱ ይሄ እነሱ ወደ ማይጨው ዙሪያ አካባቢ ያሉ መሳሪያዎችን ህዋን የተብሎ የሚጠራው አካባቢ አንድ ርክክብ ቦታ ይኖራል። ወደ ተምቤን አካባቢም እንደዚሁ ተመሳሳይ ርክክብ ቦታ ይኖራል። ከዛውጭ መቀሌና አካባቢ ላይ ርክክብ ሊኖር ይችላል። ስለዚህ አሁንም መሳሪያዎች ተከማችተው የሚገኙባቸው አካባቢዎች እነዚህ እንደሆኑ ነው የመረጃ ምንጮች እየገለጹ ያሉት። እንግዲህ አሁን ዛሬ በተጀመረው አግባብ በእነዚህ አካባቢዎችም ይቀጥላል እቅዱ እንደዛ ነው የሚሉት። እንግዲህ ያው ከዚህ ጋር በተያያዘ ብዙ መሳሪያዎች አሉ የሚሉ እንግዲህ አካባቢው ኗሪዎች የኢትዮኒውስ ምንጮች ከቦታው ላይ የሚያያቸውን እያደረሱ ነበርና ምናልባት አሁን ሲገለጹ የነበሩት የከባድ መሳሪያዎች በዚህ ቅድ ውስጥ አብረዋል ወይ አሁን ማይጨው አካባቢ ማአተዋሻ ተብሎ የሚጠራ አካባቢ ብዙ መሳሪያዎች እንዳሉ የኢትዮኒውስ የመረጃ ምንጮች እየገለጹ ነበር። እንግዲህ በዚህኛው ህዋን አካባቢ በሚኖረው ርክክብ ላይ አብሮ ይሄ ይካተታል ወይስ አይካተትም የሚለው አብሮ የሚታይ ቢሆንም ግን ገና 3 ዙር የከባድ መሳሪያዎች ርክክብ ይኖራል ተብሎ ይተበቃል ባለ መረጃ ምንጮቻችን በላይ አሁን እንደምታስተውሰው እንግዲህ የሮኬትን ጨምሮ የአጭር ርቀት ሚሳኤሎች ጭምር ከስሜንዝ ተዘርፈው እንደነበረ በተለይ ወደ አስመራ ጎንደር ባህር ዳር እና ወደ ሌሎች አካባቢዎች ይተኮሱ የነበሩት ሮኬቶች እና የአጭር ርቀት ሚሳኤሎች እንግዲህ ከዛ እዛው አካባቢ ነው ያሉት። ቢያንስ ተተኳሾቻቸው ባይኖሩ በእርግጠኝነት እነዚህ እቃዎቹ የመተኮሻ እቃዎቹ ይኖራሉ የሚላል። ለዚህ ለምሳሌ ይሄ አዴት ተብሎ የሚጠራው አካባቢ ወደ ተምቤን ጫፍ ወደ ተከዜ በረሃ አካባቢ የሚገኝ ቦታ ነው እነዚህ የነበሩት የሚሉ መረጃዎች አሉና እነዚህ ሁሉ በስሜንዝ በሚታወቁ መንገድ የተወሰዱት መሳሪያዎች ከዛ በፊት ህወሓት በተለያየ ጊዜ ይሄንን ያስብ ስለነበረ በኢትዮ ኤርትራ ጦርነት ጊዜም የተለያዩ መሳሪያዎች ከትግራይ እንደወጡ የተደረገዋል። ከዛ በኋላ 2010 ለውጥ ሲመጣ ከመከላከያ ጋር አብረው የተለያዩ በተለይ የሳተላይት መሳሪያዎች ጭምር አብረው ሂደዋል የሚሉ መረጃዎች አሉና እነዚህ ሁሉ ያካተተ ነው ወይ እንግዲህ በውል መከላከያ እንደሚያውቀው ነው እየተናገረ ያለው መሳሪያው እንደሚያውቁት ነው። ብዙዎች ሰዎች ደግሞ ጥርጣሬዎች አሏቸው እና በተለይ መከላከያን በዋናነት ህወሓት በነበረበት ጊዜ አጠቃላይ ዋና ዋና መዋቅሮቹን ህወሓት ይዞ ስለነበረ በሱ ልክም ይሰጣሉ ወይ ያስረክባሉ ወይ የሚል ነገር አለ። ከዛ ውጭ አሁንም ወደ በርሃ ወርደናል የሚሉ ሰዎች አሉ። የሰላም ስምምነቱን አንቀበል የሚሉ በእነዚህ ሰዎች እጅም ያሉት ቀላልና ከባድ የጦር መሳሪያዎች ይታወቃሉ ወይ? አሁን ከመከላከያ መሳሪያ ከተቀበለባቸው ቀጠናዎች በፊት በሽሬ አካባቢ ከባድ የሆነ ጦርነት ሲደረግባቸው ነበሩት ጊዜ ህወሓት በዛ አካባቢ መካናይዝድም ነበረውና እዛ አካባቢ ስለነበሩት የጦር መሳሪያዎች ብዙ እየተሰማ አይደለም። ብዙ ታጣቂዎች እዛ አካባቢ ሲበተኑ ደግሞ ሽንፈት ሲገጥማቸውና አዛቸው ሲቆራረጥ እንዲሁ ነው የሄዱት።
ወደ ከተማ ገብተው እንዳንዶቹ እየሰጡ አንዳንዶቹ ወደ ሲቪል ነት ነው የተለወጡና ይሄ ከ2013 የህግ ማስከበር ዘመቻና የተገኘው ውጤት በኋላ ፖለቲካዊ ድጋፍ አጥቶ እና ህዋት እናጋራም ተጠቅሞ እንዴት እንደተመለሰ እናስተውሰውና ይሄ መሳሪያ ርክክው በዛ ለክ ይታያሉ የሚል አለ። ሌላው የአማራና የኦሮሞ ብልጽግና ሰሞኑን እንግዲህ ባህር ዳርና ናዝሬት ወይም ደግሞ አዳማ ያደረጓቸው ተከታታይ ስብሰባዎች አሉና ይሄንን በተመለከተ በተለይ አዲስ አበባ ጉዳይ በሁለቱ መድረኮች ላይ ተነስተዋል የሚላልና የአዲስ አበባ ጉዳይ ብቻ አይደለም የአዲስ አበባ ጉዳይ ብቻ ሳይሆን የሀገሪቱ ጉዳይ የሁለት ክልል ጉዳይ ተደርጎ መታየቱ አግባብ አይደለም የሚል ትችት የሚሰጡ ሰዎች አሉ። በአዲስ አበባ ጉዳይ ላይ የኦሮሞ ብልጽግና እና የአማራ ብልጽግና ከሚያቀርቧቸው ጥያቄዎች ባሻገር ከባለቤትነት ወይ ደግሞ ካስተዳደር ወይ ደግሞ ካጠቃላይ ተጠቃሚነት አንፃር ካለው ጉዳይ ባለፈ ሌሎችም ኢትዮጵያን የአዲስ አበባ ጉዳይ መሆነ ሌላው ያ የኢትዮጵያ ጉዳይ ይመለከታቸዋልና ይሄ ጉዳይ ሁልጊዜ በዚህ ልክ መታየቱ ሚዲያዎችም እንግዲህ አስተያየትም የመጣ ነው ሚዲያዎችም ጭምር በዚህ ልክ ጉዳዩን ማሳየታቸው ትክክል አይደለም። ሌሎች ኢትዮጵያን እንዳሉ ማሰብ ያስፈልጋል። አነሰም አደገም እያንዳንዱ ኢትዮጵያ በአገሩ ፖለቲካዊ እንቅስቃሴ ውስጥ የየራሱ ድርሻ አለውና ካሁን በፊት የነበረው የጠቅላይነት እንቅስቃሴ እየታየ ነው የሚመስለው የሚላለ በተለይ ከኦሮሞ ብልጽግና አንፃር የጠቅላይነት ከአዲስ አበባ ሻገር በአማራ ክልል ወይ ደግሞ በአማራ ብልጽግና የውስጥ ጉዳይና በክልሉ ጉዳይ ላይ ሁሉ በትይዩና በቀጣ ጣልቃ የመግባት እንቅስቃሴዎች ታያሉና ይሄ የጠቅላይነት ጉዳይ ነው የሚታየውና ሌላው ኢትዮጵያዊን ከዳር ሆኖ እንዲመለከት ነው የሚደረገው። በተለምዶ የኢትዮጵያ ፖለቲካ የሶስቱ በተለይ የትግራይ የአማራና የኦሮሞ ፖለቲካን ሽኩቻ አድርጎ የሚታየው ይሄ አውዱ መቀየር አለበት የሚሉ ነገሮች አሉና ከዚህ ጋር በተያያዘ ያው ስብሰባው ተዘግቷል። እንግዲህ የመንግስት ሚዲያዎች የአዳማውን እና የአዳማ ወይም ደግሞ ናዝሬት የነበረውን ስብሰባ የዘገቡት የሁለቱን ህዝብ እና የሁለቱን ክልል ህዝብ አንድነት በሚያጠናክር መልኩ አቅጣጫ ተሰጥቶበት ተጠናቋል ነው የሚለው። በላይ እንግዲህ ከዚህ ጋር በተያያዘ በጥዋቱም በትላንቱ የመረጃ ጊዜያችን የተለያዩ ጥያቄዎችን አቅርበናል። አንዳንዶቹ ጥያቄዎች እንደውም አንድነቱን ደግሞ የጋራ አገር ያለ የማያስመስሉ ጥያቄዎች አሉ። አዲስ አበባ ጉዳይ የተነሳው ጥያቄ የጋራ አገር ወይ ደግሞ በጋራ ያለ አያስመስለውም ለኔ ይገባኛል ወይ ደግሞ አብሮ ሌላው የማይመለከተው አይነት ነው። ሆኖም ግን ያው እንግዲህ በመንግስት ሚዲያዎች ይሄም ስለነበረ የሚፈልገው እንግዲህ በውጤቱ ይሄ ሆኗል ተብሎ ስለነበረ የሚፈልገው ከመጀመሪያውም ከአዲስ አበባ ስብሰባ ሁለቱም የብልጽግና እንግዲህ አንድ ፓርቲ ነው ግን በባህሪያቸው ላጠራርም በሚያስቸግሩ ሁኔታ ነው አንዳንዶቹ እንግዲህ ኦህደድ ወይም ደግሞ ባዕደን ይያሉ ይጣራሉና ያንድ ፓርቲ የየቅርንጫፍ አካል ሆኖ ግን ስታዩ የተለያየ ራሳቸው ባህሪ ዞን የመጡት የብሔር ወክል ነውና ከዚህ በመነሳት አዲስ አበባ ላይ በነበረው አቅጣጫ መሰረት ባህር ዳር ላይ አድርጋችሁ ዝናዝሬትና አዳማ ናዝሬት ወይም አዳማ አድርጋችሁ ደግሞ ተመለሱና በጋራ ያለውን ውስጣዊ ሽኩቻና ውስጣዊ መሰንጠቅ ወይ ደግሞ የህዝቡን ቅቡልነት ለማረጋገጥ ተመለሳላችሁ በሚለው ልክ አቅጣጫውን በዛልክ እንደሆነ ነው እየተነገረ ያለው። እንግዲህ ውስጥ ላይ ግን የተነሱት ጉዳዮች ግን እንደተባለው ብዙዎቹ ያንድን መንገድ የማያሳዩ ናቸው። በተለይ አማራ ብልጽግና የታችኛው አመራር እና መንግስትም አካል የሆኑ ሰዎች ያነሷቸው ጥያቄዎች በኦሮሞ ብልጽግናም ውስጥ የታችኛው አመራር ያነሷቸው ጥያቄዎች ብልጽግና ምን ደረጃ ላይ ነው? ወዴት እየሄደ ነው? መተማመን ሳለው ወይ አሁን በተደረጉ በሁለቱ ስብሰባዎች እንደተባለው አገሪቱንም ችግር የሚጠግን መፍትሄ ይመጣሉ የሚለው እንግዲህ ወደፊት የሚታይ ነው። እንደ አስፈላጊነቱ አንጻጻሪያዎችን እያቀረበ በዚህ ላይ ሀሳብ መስጠት ይችላል። ምናልባት ያንተ መረጃዎች አስቀድምና በላይ በለጣም አመሰግናለሁ። ይሄ ጉዳይ የሚቀጥል ነው ወደ ሌሎቹ አካባቢዎች ወይስ በዚህ የሚያበቃ ነው የሚለውንም እንግዲህ ወደፊት ምን ያው ነው የሚሆነው። አሁን የአማራ ብልጽግና ወይም የአማራ ክልል አመራሮች ባሉበት መድረክ የኦሮሞ ብልጽግና አመራሮች ወይም የኦሮሚያ ክልል መንግስት ወይም እየተቀላቀለ ስለሆነ የኦሮሚያ ክልል አመራሮች ወደ ባህር ዳር ሄዱ። አሁን ደግሞ የአዳማው ስብሰባ ላይ የአማራ ክልል አመራሮች ወደዚህ መጡ። ይህ ዝም ብሎ የሆነ አይደለም። እንግዲህ መረጃዎቹን ለማስታወስ ያህል አንደኛ በአዲስ አበባ ጉዳይ ላይ ከፍተኛ መካረር ውስጥ ገብቶ ስለነበረ ልዩነቱ ብዙ መናጋት አመጥቶ ነበር፣ ግልጽ ነበር። ይሄ
በማሳያን ይው ከተባለም የኦሮሞ ተወካዮች በህዝብ ተወካዮች ምክር ቤት እንዲሁም ደግሞ የአማራ ተወካዮች በህዝብ ተወካዮች ምክር ቤት በተናጠል ከሌሎች የቢሮ ኃላፊዎች ጋር ውይይት አድርገው እንደነበርና ከዛ በኋላ ደግሞ በጋራ ጠቅላይ ሚኒስትሩም እየተገኙ በነበረው ሁኔታ መወያየታቸውን እናስታውሳለን። ከዛ ባለፈ ደግሞ ደቡብ ክልል ውስጥ ጠቅላይ ሚኒስትሩ በነበራቸው አንድ የስራ ጉብኝት ላይ የተናገሩትን እናስታውስ ነው። አማራ ሸኔና ኦሮሞ ሸኔ ብለው አላሰራ ያሉ ኃይሎች እየሆኑ እንደመጡ የገለጹትን እናያለን። ስለዚህ ልዩነታችሁ እየሰፋ ስራ ማላሰራ ያለ ስለሆነ ተቀራረቡ የሚል መመሪያ ወረደ ነው የሚመስለው። እኔ እንደዛ ነው የምረዳው። በዛ አግባብ መሰረት አሁን አመራሮቹ እየተገናኙ እየተነጋገሩ እንደሆነ መውሰድ ይቻላል። ይሄ እንዴት በዚህ ተወስኖ የሚቀር ነው ወይ የሚለው ቅድም ያነሳው መሰረታዊ ጥያቄ እንግዲህ ምን ነው ይሆናል። በተለይ በአዲስ አበባ ጉዳይ ላይ የሁለቱ የአንድ ፓርቲ ቅርንጫፍ አባላት የሚሻኩቱበት ከተማ ብቻ ሳይሆን መላ ኢትዮጵያውያን ድርሻ አላቸው፣ በዚህ ከተማ ላይ ድምጽ አላቸው ሚለውን የሚያከብሩ ከሆነ አካታች የሆነ ወይም ኢንክሉሲቭ የሆነ አካሄድን መከተል ነበረባቸው። ያን እያደረጉ ነው ወይ የሚለውን ስናይ አይደለም ነው እስካሁን ባለው ሁኔታ። ይህንን እንዳልከው ወደፊትም የምናየው ይሆናል። ኒጋ ካሉ መረጃዎች ከዛ ወደ አስተያየት መጣለሁኝ። የፌዴሬሽን ምክር ቤት በጠዋት መርሃ ግብር ላይ በዛሬው ዕለት ጠዋት ስብሰባ አድርጎ እንደነበረ ኢትዮ ኒውስ መረጃ ምንጮቻችን አረጋግጠዋል። ያን ያህል አዲስ አጀንዳ ነበረው ለማለት ባይቻልም፣ ነገር ግን የስቶኮች ማን ነው የፌዴሬሽን ምክር ቤት በጠዋት መርሃ ግብሩ ላይ አንደኛው ካከናወናቸው ተግባራት መካከል በፌዴሬሽን ምክር ቤት የአስተዳደርና ወሰን ኮሚቴ የሚባል አለ፣ ቋሚ ኮሚቴ። በሱ ከዚህ ቀደም በገቢዎች ሚኒስትር የነበሩት አቶ ላቀ አያሌው አባል የነበሩበት ቋሚ ኮሚቴ ነበር እና እሳቸው አሁን ለትምህርት በመሄዳቸው በእሳቸው ምትክ የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር መተካታቸውን ሰምተናል። ከዚህ ባለፈ የነበሩ አጀንዳዎች ግን ያው የቀደሙ ቃለ ጉባኤዎችን ማጽደቅና በህገ መንግስት ትርጓሜ ዙሪያ የቀረቡ ይግባኞችን እነሱን ማየት ነው። ውሳኔዎቹ በሙሉ ከዚህ ቀደም በተወሰነው አግባብ እንዲሄዱ እንደተባለ ነው የሰማ ነው። የፌዴሬሽን ምክር ቤትና የህዝብ ተወካዮች ምክር ቤት በጠዋት መርሃ ግብር በነበረው መረጃችን እንዳመለከት ነው ዛሬ ያጸድቃሉ ተብሎ የሚጠበቀው የንብረት ታክስ ጉዳይ እሱ ነው እንግዲህ የሚጠበቀው። ውሳኔው እስካሁን እኛ ይሄን መረጃ እስከምንሰጥበት ጊዜ ድረስ አልወጣም። ይዘን ለመምጣት ማን ይሰበስባል የንብረት ታክስ የሚለው ነው። የፌዴራል መንግስቱ ወይስ የፌዴራል መንግስቱና የክልል አስተዳደሮች ወይስ ክልል አስተዳደሮች በብቸኝነት የሚለው በውሳኔ ሀሳብ ደረጃ ክልሎች እንዲሰበስቡ ክልሎች ይውሰዱና ይህን ስልጣን ወደ ከተማ አስተዳደሮችና ወደ ሌሎች መስተዳደሮች ወደ ዝቅተኛ እንደየ አግባቡ ስልጣናቸው በፈቀደ ልክ ያከፋፍሉ የሚል የውሳኔ ሀሳብ በሁለቱ ቋሚ ኮሚቴዎች ከተወካዮች ምክር ቤትም ከፌዴሬሽን ምክር ቤትም ውሳኔ ሀሳቡን ይዘው እንደቀረቡ ስናነሳ ነበረ። ቻይና ለኢትዮጵያ ዕዳ ስረዛ አድርጋለሁ ብላለች በለጠ። ይህ ምናልባት አንድ ለኢትዮጵያ እንደ ፎይታ ሊታይ ይችላል። ምን ያህል ነው መጠኑ የሚለው የተገለጸ አይደለም። የቻይና የውጭ ጉዳይ ሚኒስትር አዲስ የተሾሙ ናቸው። አምስት የአፍሪካ ሀገራትን ግብጽና ኢትዮጵያን ጨምሮ አምስት የአፍሪካ ሀገራትን የመጎብኘት መርሃ ግብር አውጥተው የመጀመሪያ ጉብኝታቸውን በኢትዮጵያ አድርገው በኢትዮጵያ በነበራቸው ቆይታም ጠቅላይ ሚኒስትር አብይ አህመድንና የውጭ ጉዳይ ሚኒስትር ደመቀ መኮንንን አግኝቶ መነጋገራቸው ይፋ ተደርጓል። ከዚህ መነጋገር በኋላ ሪፖርተር ይዞት የወጣው ዘገባ እንደሚያሳየው ቻይና ለኢትዮጵያ በኢትዮጵያ ላላት ገንዘብ ወይም ዕዳ ቅነሳ ወይም ስረዛ እንደምታደርግ ቃል እንደገባች ነው መረጃው የሚያመለክተው። እንዳልኩት ምን ያህል ነው የሚለው ምን ሆነው የኢትዮጵያ የውጭ ዕዳ በጣም በርካታ እንደሆነና ከጊዜ ወደ ጊዜ ከፍተኛ መጠን እያሳየ ስለመሆኑ እንግዲህ የተለያዩ ሪፖርቶች ያሳያሉ። ይህን በተመለከተ ከአበዳሪ ሀገራት መካከል በትልቁ የምትጠቀሰው ቻይና ነች እና ቻይና ምን ያህል ዕዳ ለኢትዮጵያ ትሰርዛለች የሚለው ምን ይሆናል። ከመሳሪያ ርክክብ ጋር በተገናኘ በለጠ የመሳሪያ ርክክብና ሌሎች ጉዳዮችን አያይዞ ማየት የሚያስፈልግ ነው። ከዚህ በፊት በስምምነቱም እንደተጠቀሰው ከባድ መሳሪያ ህወሓት ሲያስረክብ ኤርትራና የአማራ ኃይሎች ከትግራይ ይወጣሉ የሚል የህወሓት ተደጋጋሚ ገለጻን እንሰማ ነበረ።
بروسيا يرترام باسادر بتوعات مرها قبراتشن كان السانو من رجا باشاقر هواتن بتملكة تيسطو من رجا يا مكالاك يا سرويت عبالات مراروش ان فيلد مارشال برانو جولا እንዲሁም ደግሞ የቀድሞ መከላከያ ሰራዊት ጄኔራል አሁን አምባሳደር ባጫ ደበሌ ከሚናገሩት ጋር ተመሳሳይ የሆነ የህዋቶች አሁን ወታደር ያቀማቸው በደንብ ተመጥቷል ይሉም ነገር ግን የፖለቲካ ድጋፍ አላቸው ሚል ተናግረዋል። የፖለቲካ ድጋፍ አላቸው። ይሄ የፖለቲካ ድጋፍ ከዚህ በኋላ በሚኖሩ አስተዳደሮች ላይ እንደምን ተጽዕኖ ይኖረዋል ሚለውን ባጭሩ እንድናየው ፈልጌ ነው። የከባድ መሳሪያ ማስረከብ ሂደት እየተከናወነ ከዚህ በኋላ የሚቀረው ትልቁ ምዕራፍ የፖለቲካ ውይይት የአስተዳደር መዋቀር ነው። ይህን እንቅስቃሴ በጉልህ እስካሁን ያየ ነው ባይሆንም የፖለቲካ ድጋፍ እንዳላቸው የኤርትራ ግምገማ ከሆነ በፌደራል መንግስትም በኩል ተመሳሳይ ግምገማ የሚኖር ከሆነ ቀጣዩ አስተዳደር ምን ሊመስል ይችላል የሚለው ሊጠቁም ስለሚችል ምናልባት ምን ይታያል ለልህ ነው በለጠ አጭር አስተያየት። አዎ በላይ እንግዲህ ከዛሬው የመጀመሪያ ዙር የጦር መሳሪያ ርክክብ የበለጠ በሰላም ስምምነቱ አተገባበር ላይ ህዋት ቁርጠኝነት ያሳይቻለሁ ብሎ ዓለም አቀፍ ዲፕሎማሲውም ለሰላም አተገባበሩም ያለውን ቁርጠኝነት ወደሙ ጉዳዩን ለሚከታተሉ አካላት ከፍተኛ የሆነ ዲፕሎማሲ ብላሽ ነው የሚሰጡና ይሄ በመጀመሪያም ህዋትን እንግዲህ ከነበረው ከሁለት አመታት በነበረው ሁኔታ ውስጥ እንደምናስተውሰው ከዛ ከተዳከመ ወደሙ ጠፍቷል ከተባለበት ሁኔታ ወደ ፖለቲካዊ ኢንቲቲ ወይ ፖለቲካዊ ኢንቲቲ ወይ ደግሞ ወደ ፖለቲካዊ ውክልናና ፖለቲካዊ ህይወቱን የማስቀጠል የተቻለበትን መንገድ የበለጠ አሁን የፖለቲካ ካፒታል ያገኝበታል ባይነኝ ነው። እንግዲህ ከዚህ ቀጥሎ ይሄንን ካደረገ በኋላ ህዋት እንደሚባለው ሁለተኛ ሶስተኛውን አራተኛውን ዙር የመሰረያ ርክክብ ለማድረግ ምን ጉዳዮች ላይ ይሆናል? አሁን እንግዲህ ያይን መግለጫ በሚባል ደረጃ መጀመሪያውን አስረክቧል። አሁን ዓለም አቀፍ ሚዲያዎችም ዲፕሎማቶችም አድራንቆታቸውን እየገለጹ ከዚህ ቀጥሎ ወደ ፌደራል መንግስቱ እንግዲህ ከኤርትራ ሰራዊት ጋር መውጣት አለመውጣት ጋርም ከሌሎቹ በተለይ ከአማራ የማንነት ጥያቄዎች ካለባቸው ቦታዎች አንጻር ነው ያማራ የጸጥታ አካላት ስምሪት ጋር በተያያዘ የፌደራል መንግስቱን ዓለም አቀፍ ተቋማት ጫና ውስጥ ለማስገባት እንደ አንድ ሂደት ያገለግለዋል ህዋት ይሄና እንደተባለው ህዋታም በኋላ ፖለቲካዊ አቋም እያሳደገ ነው የመጣው እምናየውም እሱ ነው። አሁንም ቢሆን ጠንካራ የህዋት የተለመደው ባህሪው መከላከያ ከሚቆጣጠራቸው ውጭ ማለት መከላከያ መቀሌ ያለ ግን ፖለቲካዊ አስተዳደር መቀሌ አካባቢ ፌደራል መንግስቱ የለውም በላይ በግልጽ መነገር ያለበት አሁን በዚህ ሰዓት የፌደራል መንግስቱ ፖለቲካዊ ቁጥጥር አለው ከተባለ እንኳን ቢያንስ ከጊዜው አስተዳደርና በመከላከያ ኮማንድ ፖስት የሚመሩት 75% የትግራይ አካባቢ ተውሎ እንግዲህ ካድዋ ወደ ኋላ ወደ አክሱም ሽሬ አካባቢ ያለውን አካባቢ ሊመስል ይችላል። ከዛው ውጭ ባሉት መቀሌና ዙሪያው ባሉት አካባቢ በተለይ የማዕከላዊ ዞን ተብሎ የሚጠራው እና የምስራቃዊ ዞን እያሉ የሚጠሩትና ደቡባዊ ዞን እየተባለ የሚጠራው አካባቢ አሁንም ህዋት ጠንካራ ፖለቲካዊ ወታደራዊ ባለቤትነቱን አሳድጓል። ወታደራዊ ሁኔታዎችን በዚህ ልክ ተጥቅ እየፈጣው ነው ቢልም ለታጣቂዎች እርዳታ ለመደጠየቅ ዓለም አቀፍ ማህበረሰብ አሁን ለታጣቂዎቹና መልሶ ማቋቋም ለሚያደርገው እንቅስቃሴ ህዋት የሚጠበቅብኛል ስለያለ ለማለት እንቅስቃሴ ያደረገ እንደሆነ የሚታየውና አሁንም ህዋት ጠንካራ የሆነ ይዞታ እንዳለው ነው የሚታየው። የሚመሰረተው የሽግግር መንግስት በትክክል ውስጥ የደቡብ አፍሪካው ስምምነት መሰረት እሱ ቶሎ ይመጣል ወይ አይመጣም ወይ የሚለው እንግዲህ ያስቸጋሪ ነው። አንዳንድ ስምምነቶችም ለህዋት ወይ ደግሞ እንግዲህ የትግራይን ህዝብ ውክልና በፌደራል መንግስቱ ለማረጋጋት የሚሰጡ ሹመቶች አሉ በሚባለው እንግዲህ ስካውን በሰማናቸው ከህዋት ውጪውም ሰዎች አይደሉም በመከላከያ በሲቪል አስተዳደሩ ይመጣሉ የተባሉ። ስለዚህ አሁን ህዋት ፖለቲካዊ አቅሙን እያሳደገ ነው። በሰላም ስምምነቱ ደግሞ ቁርጠኝነት ላይ ደግሞ የሚጨመርለት አለ የሚለውን ነው መጨመር ፈልጋለሁ። በለጣ መሰገናለሁ። እንግዲህ ከሁለት ጉዳዮች ነው በኋላነት ያየነው የአማራና የኦሮሚያ ክልል አመራሮች የፊት ለፊት ውይይት ምንድነው ገፊ ምክንያቱ የሚለውና የመሰሪያ ርክክቡና ተያዥ ጉዳዮች ከ ህዋት መምጣት ጋር ይሄዞ ማየትም የሚቻለው ነው የነበረው። በእርግጥ የአማራና የኦሮሚያ ክልል አመራሮች አዲስ የኃይል አሰላለፍ ይዞ ሊመጣ የሚችል ክስተትም እያስተናገደን ስለሆነ ከሱም ጋር ይሄዞ ማየት ይጠይቃል። በሌላ መራ ግብር ምናልባት ይሄንን በሰፊው እንመለስበት እንሞክራለን። አመሰግናለሁ። የተከበራችሁ ተመልካቾቻችን ነፃ እንደበት የዚህ ፕሬግዚ ዝግጅታችን ይሄ ነው። በሌላ ዝግጅት እንገናኛለን። ሰላም ጊዜ ይሁንላችሁ።